ጀግና መፍጠር ጀግና ይዞ ተመልሷል። የተወደዳችሁ እንዴት ናችሁ? ከ45 በላይ የዓለማችንን ሀገሮች አይታለች። በብዙዎቹ ተዘዋውራ ጎብኝታለች፣ ተምራለች። አሁን ደግሞ ለኢትዮጵያውያን እጅግ የላቀ ጥቅም የሚሰጥ ሐሳብ ላይ ተሰማርታለች። ጀግናችን ትግስት ኃይሉ ትባላለች። ፍጹም የተለየ ነገር ለመስማት ተዘጋጁ። ዩኒቨርሲቲ ያለሽ እንደው ጓደኛ አልነበረሽ? አይጠፋም። የጓደኝነት ህይወት ምን ይመስል ነበር? የልጅነት ጓደኛ ያለች በጣም የምወዳት እህቴም ማለት ናት። እሷ ጋር ሲሄድ ነው እንግዲህ ባለቤቴንም እዛ የተዋወቅኩት። እሱም ተማሪ ነበር እዛ። በጣም ረጅም ነው፣ ሜትር ከ95። ዝምታው፣ ጨዋነቱ፣ በጣም አስተዋይነቱ በጣም እንትን ያደርገኝ ነበር። እና ለመጀመሪያ ጊዜ ግን የተዋወቃችሁባትን ሞመንት ታስታውሻታለሽ? መድኃኔዓለም ቤተ ክርስቲያን ቦሌ ንግስ ነበርና የልጅነት ጓደኛዬ ተሰብስቦ ከካምፓስ በዓሉን ሊያከብሩ መጥተዋል። እኔም ደግሞ ከቤቴ መጥቻለሁ። ያው በነጠላችን ውስጥ ሆነን ጠጋ ብዬ ተረበኝ ጀመርኩ ማለት ነው። ይሄ ደግሞ ምንድን ነው? ብቅል አውራጅብ ይመስል ኬትን ያመጣሹ እና ሰምቼሻለሁ ነው የሚለኝ እሱ። ግን የለም በደንብ አውርድላታለሁ ብሎ ነው ብዬ እና ያቺ ሞመንት ነበረች። ከዛ እነዛ ጊዜያቶች በጣም ደስ ይላሉ። እኔ አቤት አደባባይን በጣም ነበር የምወደው። ደረጃው ላይ ወጥቼ መጽሐፍቶች አነባለሁ፣ ይሄ ስፖርት የሚሰሩበትን እና ይመጣል እዛ። ከዛ መጣና ጓደኛዬም እየነገርሹ ነው እኔ የምወዳቸውን ቦታዎች እንዴት ብሎ ሊመጣ ይችላል? እንዴት ሊያቅ ይችላል? ሌቦክ ማድረግባቸውን መጽሐፍ ማነብባቸውን እንዴት በቃ ልገላት? ረኒ ስራ አላጣውም፣ ለራሴ ትምህርት የላት ነው ወይስ የአንቺ መንገዶች ለሱ ልንገር ትለኛለች። እና ቦታዎቹን ኤክስፒሪየንስ እውነት ማድረግ ፈልጎ ነው እንደኔ እየተከተለኝ ይሆን የሚሉት ነገር። ግን የራሱ የሆነ ሰው ነው፣ በጣም ማቹር ያደረገ ነገሮችን በስፋት የሚያይ ለሰው ልጅ በጣም ክብር ያለው። እነዚህ ነገሮች መሰለኝ በጣም እያቀራረቡን የመጡት። እውነት ግን ራሱ ፈልጎ ነው እዛ ቦታ የሚመጣው ወይስ አንቺ እንደፈራሹ መረጃ የእሱም ቦታዎች ናቸው? በዛ ሰዓት እሱ በጣም የሚወደው የልጅነት ጓደኛውን አጥቶ ነበር። እንዲሁም ፐርሰናሊቲው ዝም ያለ ሰው ነው። ይሄ ደግሞ በጣም ተናረገው እና ትነግረኛለች ጓደኛዬ እንደዚህ እንደዚህ ከሆነ እና በጣም ነበር ማዝ ነው። ሰው የሚወደውን ሰው ሲያጣ ያለው ባዶነት ስሜት ነው የሚሰማው። የልጅ ምን ያህል አስታውስም፣ በጣም አወራዋለሁ ለካ። እሷም ጓደኞቿ ወንዶች ብዙ ናቸው እና አብረን ወክ ስናደርግ እንደ አጋጣሚ ወደ ኋላ እንቀርና ውስጤ ያለውን ስሜት አወራዋለሁ። ነገሮችን መልቀቅ እኔም እንኳ አለቀኩ፣ የሚሰማው ስሜት ይሰሙኛል። እና እሱ የሚለው በቃ በጣም መንፈሴን ነበር የሚያረጋጋኝ ሳገኝሽ በጣም እና እግዚአብሔርን ጸለይኩ ይላል። የእኔ ቢያረጋት ብዬ የተመኘው አንቺ ሳልጸለይሽ እኔማ ዝምተኛ ነው። እኔማ ኧረ ተይ እንዲህ ወደ ኋላ እያስቀረሽ እያወራሽ ኧረ ተይ አልፈልግም እያልኩ ጽፋለሁ። የሚገርም ታሪክ ነው። ቆይ በዛ ሰዓት አጀንዳ ትጽፊ ነበር ማለት ነው? እኔ ዳያሪ ጽፋለሁ። ዳያሪ አጀንዳ አላለሁ እኔ ራሱ ዳያሪ ነው የሚባለው። እሺ እድር አደረኩት እንዲ አጀንዳ አላለሁ እንዲ የፍቅር ሰዓት ዳያሪ ነው የሚጻፈው። እሺ ምን እንደምትያት እየገባሽ ዳያሪሽን? በጣም ነው የሚገርመው። የሚገርም ደስ የሚል ነገር አለው፣ ግን ዝምታው ምንድን ነው? ሰው ነው የሚገመግመው? ኧረ እንደው በቀረብኝ ምናምን እላለሁ፣ ደግሞ ጽፋት አለው። ከዛ ግን ሳልወደው ቀረው የወደድኩ ይመስለኝ። ኧረ ምን ቦጣኝ እኔ ከሚያወራ ሰው ጋር እንጂ ከሚለቆም ሰው ጋር እያልኩ ራሴ ጋር ነው የማወራው። በዚህ መሀል ግን እሱ ወድሻለሁ ብሎሻል? በፍጹም ገና ምንም የለም። አንቺ ግን ወድጄ ይሆን ወይስ አልወደድኩ ውዝግብ ላይ ነሽ? ዛሬ ነው የሚሰማው እሱ ራሱ። እሺ አይ ብዙ ሚስጥር አስወጣ ነው ዛሬ። እሺ በዛ መሀል ዴት አለኝ ብዬ እንደዚህ ተሽሞን ሙኝ ምናምን ተያይዘን ወክ ነው የምንሄደው ወይ ተራራ ነው የምንወጣው? ተራራ ትወጣላችሁ? ትጅዬ አንቺ እና እሱ ተራራ ትወጣላችሁ? ታዲያ ከዚህ በላይ ምን ልትወጡ ፈለጋችሁ? ትጅዬ ዴት እንደ ማንኛውም ሴት ያልሽ ከዚህ በላይ ዴት ቆንጆ ዴት ነይ እጅሽን ስጭኝ ይላል አይደል? ስንት ነገር አለ። ውሃ ይሰጣል። አረፍ በይኔ እና ደከመሽ አለ። በጣም የሚገርመው የመጀመሪያ የካን ይዞኝ ሲሄድ እንደምወድ ነግሬው የካ ተራራ አዎ፣ እዛ ስንሄድ አለርጂ ያለኝ እኔ የመስከረም ላይ ነበረ የእንቁጣጣሽ የአደይ አበባ። በጣም ደስ ብሎ ነው ተያይዘን ይወጣ ነው። ግን ለካኔ ሚጥሚጣ መስያለሁ። ይሄ ሲያየኝ በጣም ደንግጧል። ኧረ እኔ በጣም ደህና ነኝ እያሉ
ያሽ ተጫርሽ ከዛም ሲቀልድም ያኔ ግን ኢምፕረስ ልታረጊ ነው ነው ቦታው ደስ ብሎሽ ይበያልን ግን ህንድ ፊልም ላይ ያለ ፍቅር ነው ያሳለፋችሁት ሲቀጥል ቤት ይዤ ነው መጣው ለእናቴ ነገርኳት አረቴ ያ እሺ ከወጣን ወክ ነው ምን ሄደው ካልሆነ ቤት መጣን ወይ ፊልም እንዳለ ወይ መጻፍ እናነባለን ወይ እናወራለን ይሄን ሪሌሽንሺፕ እናት ይታቃለች በጣም ተወደዋለች በጣም መጻፍ ምን ነበር ምታረጉት ቲጂ ሰልፍ ዴቨሎፕመንት ቡክሶች በዛ ዘመን እሱም በጣም ይወዳል እንደዚህ አይነት መጻፍ እሺ የሰርጋቹ ቀን እንባ ነበር ይባላል እኔም አልቅሻለሁ የሰርጌ ቀን ማዘሬም አልቅሳለች ግን ምንድነው እስቲ አጫውች እንባው የደስታ እንባ ነው እሺ ጥሩ ወክስ እናረግ ሂልተን አካባቢ ቆማ አሳየውት ለባለቤት የሳንድካባ በፊት እቺ መኪና ያባቴ ነበረች በጣም ነው ወዳት እናም በያውርቻለሁ ስለዚህ ሰርጋችን ከመቃረቡ በፊት ያን መኪና ፍለጋ ገባሱ ማለት እኔ በፊት ነው ያወራሁት ከዛ ጊዮርጊስ ቤተክርስቲያን ቆማ ያያታል ያው ተሸጣ ራሷ መኪናዋ እሺ እና ደብዳቤ ጽፌ እንትኑ ላይ አታውኩላቸዋል ከቻሉ ባኮትን ይደውሉልኝ በዚህ ስልክ ብዬ በኋላ ቤት ከገባ በኋላ ማታ ላይ ደውሉ ምን ፈልገህ ነው መልእክት አግኝቼ ነበር አይ በስልክ ማውራት አይደለም መጥቼ ላጫውቶ ሆቴልና ቤታቸው ሄድና የኛን የቤተሰባችንን ታሪክ አባባቴን በህይወት እንደሌለ ያወራቸው መጀመሪያ ወጣት ስለነበር ዩኒክ ለመሆን ነበር ይመስላቸው በኋላ የቤተሰቡን ታሪክ ምኑን ሲነገር በጣም ሰውየው ደስ አላቸውና እኔ ያል ክብር ካላት እቺ መኪና ለሰርግ እንደውም አስተምራለሁ ይሉትና ወር ምናምን ሲቀረው ሳቸው ጋር ይሄደ በጣም ከባድ ነው ማርሹ ያስተምሩታል በጣም ወደዱት ባለቤቴ ነው እና እንግዲህ ያን ቀን ያን መኪና ነው ሰርፕራይዝ ያደረገን ውጪ ነው ቆመች ያቺ መኪና እንግዲህ ሰፈርተኛው መኪናዋን ያቃታል አፍይ ሆቴልም ያ ነው ለቅሶ እሺ እኔ ደግሞ ሌላ ተንኮል ስሰራ ቀረምኩ ማለት ወረቤታችን አንተ ልክሴት ነበር እሳቸውን ላስቀምጥና ከሳ በቃ ሲገልጥ እሳቸውን ያገኝ በጣም ጥሩ ተባለ አያቴ በጣም ይወዱታል እንደው ይሄን ሐሳብ አንስቶ ይደነግጣል ጥሩ አይደለም ክርክር ጀመሩ ማታ ማማ ግድ የለውት ምንም አይሆንም ደበቃል አይታይ ልጅ ብለው ቢለምኑኝ ቢሰሩኝ እናቴም ጥሩ ሐሳብ እናትዬው ባሰች አው ይተባለ ልብሳቸውን አብሻ ልብሳቸው እንደለበሱ ነጠላ እሺ ተለቅም ስለሚሉ ይሙሽራ ነው የሚመስለው ከዛ ልክ በር ላይ ክላክስ ሲሰሙ እረንደው ይቅርብኝ የሳመኝ ስደው ብለው ተነስተው እዛ ብለን እንዴ እንደዚህ ቃል ገብተው ምናምን ብለን በቃ ልጃቸውን ይሆናለሁ በጠባት እሷን አለ እሳቸውን ይማር ከዛ እሱ ተቀመጠ ነጠላውን ለበሰ ከዛ ያው ኃይሎ ጋር እየተጨፈረ አገር እያዝ ምን ብለው ገቡ በኋላ እሱ ሲነግረኝ ወንዲህ ሳለ ነጠላ ለብሰሻል ምንድን ነው እናቴ ሀረር ሰውናል በሀረር ባህል ደግሞ ነጠላ ውስጥ ጀምሯ ታልኳል እዛ ሰው ሁሉ ይስቃላል ያው ደስታ ነው ይመስለኝ ጥርሴን አገጣለሁ ሄዶለት ሽልጅን አላወቅኩ አለ ከዛ ሚዜዎቹ እንዳይገባ እንዲህ አድርገው ይዘውታል ብቻ እንዲህ አደረግኩ ያለ ግልጥ ሲያደርግ ሲለው ፎቶዎቹን እንግዲህ ካሜራማናችን በጣም ጎበዝ ነበር ካንት ሞመንቶቹ ነበር ካፕቸር ያደረጋቸውና የባለቤቴ ድንጋጤ ጅማቱ አያቴ የፈሩት ነገር ሰው ሁሉ ሲስቅ አበባው መጥቶ ለናቴ የሰጣታ ምን ያርጋል እሺ ከዛ ወንድሜ ከመኝታ ቤት ይዞኝ መጣና አስረከበኝ ይላል እስከዚህ ሰዓት ድረስ እኔ ስለመኪናው ጉዳላክ በኋላ ይዘውኝ ሲወጡ አላመንኩ መኪናውን ሳይ ማለት ለሙሽራ መኪናው ነው የመጣው ታዲያ ዲኮር ተደርጎ ነው ታዲያ እኔ ዩዣሊ ስደነግጥ ጉልበቴን ይዘኛል መራመድ አቃተኝ ከዛ መሬት ላይ እጄ በነሙሽራ ቀሚሴ ቡፍ ከዛ ይሄ አስጨፋሪ የሚባሉት ሙዚቃ ሰምቶ መጥቷል በኋላ በቃ አስጨፈረብኛ ሙሽሪት ቁጭ አለች እናንተም ቁጭ በሉ ብያለ ሰውን እሺ ቀለደብኝ ሰው ሁሉ ቁጭ አለ እኔ እንዴት ልነሳ እዛ በቃ እናቴም በጣም አለቀሰች እሷም ባሏን አስታወሰች መኪና ውስጥ ገባች እሷም በቃ ማለት በጣም ሰፈርተኛም በጣም አልቀስ ጀመረ እዛ እሱም ደነገጥኩ አለ ሰው አስደስታለሁ ብዬ በስማም እያለ ግን ያው የደስታ እንባ ነው ከዛ በቃ መኪና ውስጥ ገባው ልሃለሁ ማን እንደ ሀገር ስታንድ አፕ ኮሜዲ ኮሜዲያን እሸቱ ወደ ክፍለ ሀገር ከመውጣቱ በፊት በአዲስ አበባ ባለው ቆይታ
ቀዳሜ ሚያዚያ 5 ከቀኑ በ8 ሰዓት በአለም ሲኒማ መደበኛ ሾው መግቢያ 400 ብር በዛ 2 ምሽት 2 ሰዓት በቤስት ዌስተርን ፕላዛ ሆቴል VIP ሾው መግቢያ 1000 ብር ብቻ ይምጡና ቻርጅ አድርጉ እድሜያቸው ከ13 ዓመት በላይ የሆኑ ልጆቻችሁንም እናስተናግዳለን ሰርዬ ሰርዬ ማን እንደ ሀገር ይምጡና ለ80 ደቂቃዎች ፈታ ብለው ይመለሳሉ ለበለጠ መረጃ 9115 ላይ ይደውሉ አባቴ በህይወት ያለ እስኪ መስለኝ ድረስ ልቤ ውስጥ ገባ ተላለ ተከክለኛው ፍቅር ያንንም ገብቷል ይሄ ደግሞ ልዩ ነበር በነፃ የሰጡት እንዴ ሰውዬ አራቴ በእውነት እንዴ ከዛ ሄዶ ወስንተኛ ቀን እንት ሊላቸው በፍጹም አልቀበለም ማለት ድንቅ ነው በአባትሽ መኪና ተሞሸርሽ ማለት ነው ከዛ በኋላ እንግዲህ ቀጥታ ወደ አዲስ የህይወት ምዕራፍ ተሸጋግረሽ ወደ አዲስ ስራ ገባሽ ስለሱ አጫውችን እስኪ ለኔ ውስጤ ተሰማኝ ኢቲን ስመርጥ በቃ መግባት ስላለብኝ ምናምን ሳይሆን አሁን ላይ ሳስበው ይሄ በየቀኑ የተለያየ ነገር የሚፈልግ ሰው አለ አይደል እንደዛ አይነት ነው ፐርሰናሊቲ ኦኬ ማየት ብቻ ሳይሆን ኤክስፒሪየንስ ማድረግ ነገሮችንም እና ከዛ ወጣ ተባለ የኢትዮጵያ ኤርላይንስ እንት ማስታወቂያ አው እቺ ጓደኛዬ ያልኩ ለምን አትሞክሪ እሺ አልኩኝ የመጀመሪያ ጊዜ ተወዳደ አላለኩ ከዛ ለሁለተኛ ጊዜ አፕላይ አደረ ያለ ከዛ ሶስተኛ ጊዜ ለማርኬቲንግ እንትን አውጥተዋል ለሱ ነው የሄድኩት ልብስም አለበስኩም የክሩ የሆስተስ ስትሆን ልብሰህ ምናምን ነው የምትሄዱ እኔ ጸጉሬ እንደተንጨባረ ልጆቹን አስተምሬ እንደጨረስኩ ነው የሄድኩት እና ወረፋው ላይ ልጁ ያስገባኛል የሆስተስ እንትን ላይ እሱ ጋር አይደለም ስለው እጂ ንቀረገኝና በር ከፍቶ አንዲ ነው የወረወረኝ ከዛ እንዴት አደራችሁ እንዴት ዋላችሁ ነው መሰለኝ አልኳቸው ይሄ ሆስተስ ነው ግን እኔ እዚህ ውስጥ አይደለም የመጣሁት ለምን እንዲያልሽ ሲሉኝ ሁለቴ ጥላችሁኛል ምክንያቱንም አልነገራችሁኝም ነይ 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 ስቲግ እስቲ ጥፍርሽ እስቲ ቁመትሽ እስቲ ምን እስቲ ግርሽ ተባሳላት ማ ወዲያው ሰውማ ከዛ እንግዲህ ስቲፋይልሽ እናየዋለን ለምን እንትን እንደተደረገ አይ ቲንክ ግርሽ በፍላት ፉት ስለሆነ ነው እኔ በጣም ረጅም ሰዓት ነው ቆሞ ኔክስት ዊክ ሪትሬን ኤግዛም አለ እስቲ እሱ ላይ እንትን በይ ሶሪ ስሪ ኤግዛሙን አለፍኩኝ ከዛ ኢንተርቪው አደረኩኝ እንደ አዲስ ደግሞ ለብሰሽ ነው የተባልኩ የሚገርመው ዌቲንግ ሊስት ገባ ከዛ የሆነ ቀን ተደውሎ ከዌቲንግ ላይ ስለተመረጣችሁ መምጣት ይችላልሽ ሰዓት ትሽ ፉል ምዝገባውን አድርግ አላመንኩ ከዛ መጥቼ ዛውት ማስተምርበት ለአለቃዬ ነገርኳት ጉድ ላክ ትልቅ ነገር ነው እናምን አሉኝ እነሱም በክብር ሸኙኝ ኮስተስነቱ በፊት ውጭ ሀገር ሄደሽ ታውቂያለሽ ሶ የመጀመሪያ የት ሀገር ነሽ አይረሳም ቢን ባማኮ ባማኮ ይስሎ ናት ዌስት አፍሪካ እሺ ማሊ ነው ይሄ ከመጀመሪያ ግን ከተማውን ሳየው በጣም ገረመን በቃ ማለት ማስበው እንደዚህ አልነበረም ዲያት 7 ሻላለች እና ማለት ደረሰ ሆቴል ወጣም ያምራል እሺ እኔ ደግሞ የአፍሪካ ነገር በጣም መሳተም እንደዚህ ያው ከዛ እንደ ሃርፕ ነገር እንደ በገና ነገር እየተደረደረ ነው ይገባ ነው እሺ መሳ ጁሱ ምኑ አራብ ቪአይፒ ሆነ ከዛ ሩም ኪያችን ተሰጠን ሶ የሚወስድ ሰው ያሳያ እንዴት ነው መታረቂያት እንዴት ነው ተመረናል እንደገና ደግሞ እንትን ያደርጉ ሶኒ ሩሜ ስገባ በቃ አላማው በጣም ነው የሚያምረው ያው ስታር ሆቴል ነው አየር መንገድም ያሳርፈን ዋው አልኩ ዋና ነፍሴ ነው አላስፈቀድኩትም ሱፐርቫይዘራችን ለወይ አልወይ ይቻል ይሁን አይቻል ቆጥኝው ጸጉሬ ደግሞ ያው ያበሻ ነው ዲሊሊ ይችላል በቃ በፍርሃት ዋናዋን እንዳየው ሳልዋኝ ጠዋት ቁርስም በላ አንዷን ልጅ አይዋኝም ስላት እንዴ መብትሽ ወነት አልኳታ በስማ ከዘማን ያዘኛል ገባው በጣም ነው በር ኢንጆይ ያረኩት ውሃው ምኑ በቃ በአጠቃላይ ስንት ሀገር በርሻል ብል ያኔ ኢትዮጵያ አየር መንገድ የበረራቸውን ፍላይቶች በአጠቃላይ ሄጃቸዋለሁ ብዬ አስባለሁ ያልሄድኳቸው ሀገር በጣም ውስን ናቸው ከዚህ ሁሉ ሀገር ማለት ነው ኢምፕረስ ያረገሽ በጥሩ ዋው ያስባለሽና ጠብቀሽው ደግሞ ወይ ያልሽውን ኤክስፒሪየንስ እስኪ ንገሪኝ በጣም ደስ ይለኛል ቴላቪቭ ኢየሩሳሌም እሺ እኔ እንግዲህ መጽሐፍ ቅዱስ ላይ ማቃት ኢየሩሳሌም የሰለሞን ግንብ ኢየሱስ ክርስቶስ ፊልም ያየናቸው እንደሱ ነው ኤክስፔክቴሽን ብቻ ደርሼ አገሯን ስካይ ነጠላዬን ይዣለሁ ልብሴን ይዣለሁ ረጅም ቀሚሴን ለመሄድ በቃ ከዛ ላንድ ራሱ ስናደርግ ሳይ
የአገር ፎቅ እሺ እኔ አልፈልግም ኢየሱስ ክርስቶስ ሲኔ ተወለደው እንዲያልኩ ማለት ፎቁ ማለት በጣም ዘመናዊ ነው እንዴ ቴላቪቭ ማለት እዚህ ሌላ ከተማ እሺ በኋላ ስናፍ ወደ ሆቴል ስንሄድ እንዳልኩ በጣም ህንጻ ነው የሚያምር ከተማ ነው አልፈልግም ሲል ይስቃሉ ይሄ ይኸውልሽ ቴላቪቭ ይባላል ያ ኢየሩሳሌም ነው ኦልድ ታውን ነው የሚባለው ገና የሁለት ሰዓት የሶስት ሰዓት መንገድ ነው ከዚህ ነጠላችን ነው ቀሚሳችን ለበስን ከዛ ከሪሴፕሽን ሄደን ማፕ ወሰድን እውነትም ሌላ ከተማ ነው ዋታ ብራችን ከፈለን ያቶብስ ከፈለን በቃ ነፍሳችን አናቀው ማፋችን ከፍተን ክንደርስ ድረስ ሰው ሳይደንቆ አይቀርም ዲትም እንደዚህ አይተንቅልብን አጥይቶ ስነቃሷ ሰው ያፈርሉን ላልባ ምን እየሰጣኝ እኔ ነህ ቴዲ እየተባባለ በኋላ ሰዎች ደርሳቸዋል ሲሉ አይኔን ስገድ ያቻልኳት በስማ ተደፈው ወቀር ደስል ይዳል አሪድኩስካ አሁን ግን እግዚአብሔር ይመስገን ለፋሲካ እግዚአብሔር ቢፈቅድ እኔም ቤተሰቦቼን ይዤ እናንተም ቤተሰባችሁን ይዛችሁ ቅድስት ሀገር ኢየሩሳሌም ላይ ልንገናኝ ነው ናዝሬት ቅዱስ ገብርኤል ድንግል ማርያምን ያበሰረበትን ቤተልሔም ኢየሱስ ክርስቶስ የተወለደበትን ዮርዳኖስ ጌታችን የተጠመቀበትን ጎልጎታና ጌቴሰማኔ ኢየሱስ ክርስቶስ የተንገላታበትንና የተሰቀለበትን ቦታ እንዲሁም ቃና ዘገሊላ ኢየሱስ ክርስቶስ የመጀመሪያውን ተአምር ያደረገበትንና ሌሎችንም ታሪካዊና ሃይማኖታዊ ቦታዎች በሰፊው እንጎበኛለን መቼ ከሚያዚያ 23 እስከ ግንቦት 2 በኢትዮጵያ አቆጣጠር በርካታ ሰዎች ከኢትዮጵያ ተመዝግበው ይሄንን ጉዞ ተቀላቅለዋል አሁን የቀሩንን ጥቂት ቦታዎች ከኢትዮጵያ ውጪ በመላው ዓለም ላላችሁ በሙሉ ክፍት አድርገናል የቪዛ ፕሮሰሳችሁ ጊዜ ስለማይወስድ ከኢትዮጵያ ውጪ ላላችሁ በእነዚህ ጥቂት ቀናት እዚህ ስር በተቀመጠው ሊንክ መመዝገብ ትችላላችሁ አሊያም እዚህ ጋር በመታዩት ስልክ ደውሉና ቦታ ያዙ በአካል እንገናኛለን አብረን እንጎበኛለን ቅድስት ኢየሩሳሌምን በመሳለማችሁ በረከትን ብቻ ሳይሆን በአሜሪካ ካሊፎርኒያ የሚገኘውን የቅድስት አርሴማና የቅዱስ ዮሐንስን ገዳም በገቢ አገዛችሁ ማለት ነው የዛ ሰው ይበለን በቸር ያገናኘን ሆስተስ ለመሆን የሚሰጠው ትሬኒንግ ምን አይነት ትሬኒንግ ነበር አንድን ሰው ሙሉ አድርጎ የሚሰጥ ማለት ነው ትሬኒንጉ በብዙ ነገር ነው የሚገነባን ፈርስት ኤድ እንማራለን መንገደኛ ሞቶብን ያቃል ላይት ላይ ከአሜሪካ ስንመጣ ወደ ትዳር ወደ ጎጆ እንመለስና ከባለቤትሽ ጋር ትዳራችሁ እንዴት ቀጠለ በረራ አስተናጋጅነቱን ስትሰሪ ልጅስ አልመጣም ወይ እንዴት ሄዳ ሁለቱስ ሚለውን እስቲ የእግዚአብሔር ፈቃድ ሆኖ ወዲያው ነበረ እንዳገባው ያረጋግስኩት ስለዚህ እንደማንኛውም እናት የርግዝና ጊዜ 9 ወሬን ደንብ ነበር የጨረስኩት ግን እናቴ አሜሪካ ሀገር ነበረች ሄደች ስለዚህ መጀመሪያ አርግዝናይ ስለነበረ በቃ ትንሽ ትልቁ ነገር በጣም ሴንሲቲቭ አደረከኝ በቃ ኔ ሷ ጋር ሄድና ሷ ጋር ልወለዳልኩ ከዛ በቃ ትልቁ ልጅ እንግዲህ ዛኔ ተወለደው ማለት ነው ስወልድ ግን ረጅም ሰዓት ነው ያመጡት 14 ሰዓት አስምጠው ነው አሜሪካ አሜሪካ ምጥ ነው የሚወዱት አይወዱም ኦፕሬሽን ነው የሚወዱት ኦፕሬሽን ነው በጣም የሚያደንቁት ግን እኔ በዛ ሰዓት ግን ኦፕሬሽን እንደ ኦፕሽን አልሰጡም አሁን ሳስበው የኢንሹራንስ ፕሮሰስ ያላለቀ ስለዚህ ብዙ ወጪ ይኖረዋል መሰለኝ ዛሬ ሳስበው ስለዚህ አስቆይተውኛል 14 ሰዓት እንደውም ሆዴው ስታፍኑ ነበረ ልጄም ውጭ ሀገር መውለድ ወር ኢትዮጵያ መውለድ የትም ቦታ እግዚአብሔር ያለው ነገር ነው እንደሚሆን ያየሁት ምክንያቱም ያ ሁሉ ማሽን ላይ ተገጥሞ ልጄ እስኪታፈን ድረስ ማየት ካቃታቸው ሁሉ ነገር እግዚአብሔር ባለው ነው የሚሆነው ማን አልሹ ስሙን ናታን ከዛ ወደ ስራሽ ተመለሽ ኦኬ በስንት ጊዜ አራት ወር አሜሪካን የታረሽው ኢትዮጵያ አንድ ወር ከምናምን ሁለትም የሚሞላ አይመስለኝም እናቴ ያረሰች አሜሪካ በምን አረሱሽ ገንፎ እህል ጭናችሁን ይላችሁ ቀላል ጭነን እንጂ አሜሪካ ምን ለማድረስ የሚመች ነገር በርገርና ቺክን አይሆን እኔ ግን ጠዋት ተነስቼ ፍርፍሬ ታ ፍርፍሬ እያት ሄድባት እንድርቆሽ ቢላ ምናምን አጠገብሽ ይደረግ ነበር አሜሪካ አለኝ ፎቶ አሜሪካ አርገውብኛል ታቂቢያነት ላይ ያህል ቢላ ኢትዮጵያዊ እኮ ኢትዮጵያዊ ነው የትም አባት ከዛ ወደ አየር መንገድ ስራሽ ተመለሽ እና ስራሽን ቀጠልሽ ስንት አመት ሰራሽ ኢቲ 14 ካቢን ክሩነት ኦኬ ከዛ በኋላ በሌላ ዲፓርትመንት ምናምን ለመስራት አልፈልግሽም አቪዬሽን አካዳሚ ውስጥ ደግሞ ኢንስትራክተር ሆኜ ደግሞ 4 አመት ሰርቻለሁ ኦኬ 14 ፕላስ 4 ነው ጨምረው እንደሱ ካልክ ያው በደንብ ይሄዳል ወደ 18 አመት ማይ ጋድ በዚህ ቆይታ ውስጥ ልጅ አልደገምሽ አንዴ 3 ተወለዱ
የመጨረሻው አገን አይቲን ከለቀቁ በኋላ ነው ተወለደች። የአየር መንገድ ልጅ አይደለች? የማርያም 7 አመቷ ሷ ልክ አቪዬሽን አካዳሚ ኢንስትራክተር ሆኜ ለማስተማር ስገባ ነው ተረከዘችው። እዚህ እንደዚያ ከየ ነበር ማስተማር የነበረው ማለት ነው። እዛው ተመረሽ ሰርተሽ እስከ ማስተማር ድረስ ይልሻል። እናት በጣም ደስ የሚል ነገር ነው። 18 አመት ታገለጊ በጦረታ ነው የወጣሽው እንዳለ ለድሜሽ ገና ነው እንዴት ነው? ጦረታ ገና ብዙ ይቀረኝ ነበር ትላል። እንዴ ሪዛይን ያደረኩ ምለምን አቆምሽ? ስላረገሽ ነው እንዳንለ የወለድሽ ቀጥለሻል። ትልቁ ልጄ እንግዲህ የመስመሪያ ልጄ ከኦቲዝም ጋር ይኖራል። ናቲ ልዩ ፍላጎት ያለው ልጅ እንደሆነ ያወቅሽው በስንት አመቱ ነው? መቼ ነው? 1 አመት ከ8 እሺ 4 ወሩ ላይ ነው እንግዲህ ወደ በረራ የተመለስኩ። እስከዛ ሰዓት ድረስ ምናቀው ነገር የለም። ያመር ቆንጆ ልጅ በሰዓቱ ሁሉ ነገር ያደረገ ማይልስቶኑን ጠብቆ ይሄደ። ያው 4 ወር ማለት ገና አይቀመጡም፣ ደከፍ አድርገውም ይቀመጣል አይደል? እስከ 8 ወር 9 ወር 10 ወር ድረስ ምንም እናየው ነገር የለም። በኋላ ላይ ግን አይ ቲንክ 1 አመቱ ምናምን አካባቢ ላይ ነገሮችን አያለው። በቃ ማለት የተለየ ትኩረት ለነገሮች ሲሰጥ፣ በጣም ነገሮች ዲቴል ገብቶ ማየት እንደዚህ ሲሆን ዲቴል ልጅ ስል ራስን በይ ነው የሚባለው። ምን ሆነ? አቲ በጣም አስተዋይ ነው የሚባለው። ከዛ እኔም የምን ማአት ነው ማመጣው አይነት ነገር ዝምላል። እያልን ሄድ አመት ከ8 ወር አካባቢ እስኪደርስ ድረስ ግን የሚከታተለውን ዶክተር በጊዜው ይሄ በቁመት ምናምን ክብደት አይደል ይለካሉ ይላል። የሚያመው ልጅ ስላል ነበር የቶሎ ሆስፒታል አንሄድ፣ ግን ሰዓቱን ጠብቀን የክትባቱ ምናምን ሰዓት ስንሄድ ይሄ ልጅ ምናምን ይላል። ለምን ትንሽ ሆኖ ነገሮችን ሲያይ ፐዝሎች ሲሰጡት አለድሚው መግጠም እንደዚህ ሲያይ በጣም ጂኒየስ ነው ምናምን ይለኛል አንተኑና ልቤ ግን ደስ አይለው። ለምን ልጆቹ ማይችሉት ነገር ከታንጥቶ ነው ማናስተምሩት ነው ይሄ ልጅ እንደዚህ የሚገጠው? ከዛ ባለቤቴን እናት እንዴት እንደዚህ ነበር ክንፈ ምናምን ጠይቃል። አዎ ዝምተኛ ነው እንደዚህ በቃ ኩራተኛ ነው። እናትዬ ስትጠራው አይዞር፣ ከልጆች ጋር ቀልቀል ስታረገው አይቀላቀል፣ ብቻውን አይሶሌትድ የመሆን ነገር። መኪና ስትሰጠው መኪናዎቹን መደርደር ላይን አፕ ያደርጋቸውና ፕሪሲሽኑ ሲጠብቅ ሳይ ዝብርቅ አረግበታለሁ ሄድና ያኔ ስለማላቅ ምን እየታየው ነው እንደዚህ የሚያደርገው በስማ ምናምን እንትን እላለሁ። ከዛ ዶክተሩ ጋር ሄድን። ለምንድነው የሚደረድራቸው? እንዴ ሌላው ልጅ አይደረድር ማስተየሩ ጉራል ስለደረደረ አመስግኝ ነው የሚለኝ። ቆይ አንቺ እንዴት አሁን መኪና በስራ ስርዓት ቢደረድር እኔ ደስ ነው የሚለኝ? ልጄ እውቀት ባክግራውንድ ኖሌጅ ከሌለ ይመስላል ፍጹም የለኝም። ግን ልጅ ሲበጠብጥ ነው የሚያምረው። እንዴት ስክን ይላል በዚህ እድሜ? እሱ ነገር ይረብሸኛል። ከዛ ሆን ብዬ የጓደኞቼ የውስተስ ልጆችም ምንም እንደዚህ በእኔ አካባቢ የወለዱ አብረንስን በቃ ዛሬ እስቲ አብረን እንደዚህ እናርግላለሁ ልደት ላይ ሳየው በፍጹም ከልጆቹ ጋር መሆን አይፈልግም። እሺ ብቻውን አይሶሌት ይሆናል እንዳልኩ ወይ ጎማዋን ይፈታትና መልሶ ይገጥማታል። ልጆቹ ብለው ወይ ሻማፍ ሲሉ እሱ ግን ያ ነገር ሲያቀተው አያል። መጨረሻ ላይ ሰውነቱ ላይ ጀርባው ላይ መስለኛል ራሽ ነገር ይወጣበታል። እሺ ያን እንግዲህ እግዚአብሔር ሲያመላክተን ያ ዶክተር ጋር ስንሄድ እሱ ዶክተር ይለ የራሱ ዶክተር በኋላ ተነስተን ሌላ ዶክተር ጋር እንሄድና ሴትናት ብዙ ሀገር ኤክስፖዠሩ ያላት ውጭ ሀገር እኛ ስለ ኦቲዝም አይደል ይሄድ ነው ስለዚህ ስለ ቆዳው ነገር አየችለት። አዎ እንደዚህ ነው የልብስ ነው የሆነ ነገር አለችም ቻ ያኔ እሱን አላስተውስም ስሙ ማን ነው ናታ አይዞር ማለት እንዴት ነው የምትቀባቡት አይዞር ብስጥልኝ አይዞር ከልጆች ጋር ይጫወታል አይጫወት ከዛ ይሁን ፐዝሉ ይሰጠው ግጥምጥ አሻንጉሊት ይሰጠው አሻንጉሊቷን አይፈልግ ትግስት ስለ ኦቲዝም ታውቂያለሽ ስትለኝ ከሰማይ ምድር ነው ይዞራክ በሽተኛ ነው በቃ ይሄን ነው ያልኳት ምን ማለት ስላት ያልኩ ነው ሰለመት ማለት ይሳየው እስቲ አንብቢ በቃ ሁለተኛ ልጅ እኔ ዮሐና ነርጉዝ ነኝ ቤቷ ዞርች ንልቻ ስልኬን አስጪ ከንፈን ዴር ድረስል አይ ቲንክ ልጃችሁ በሽተኛ ነው አለች። ምን ወይ እንዴት ግን በቃ እንዴት ሆኖ እንደመጣ ኖርማሊ በጣም የሰከነ ሰው ስለሆነ ከሰው የሚጋጭም አይደለም በያን ቀን ግን ደው በቃ አመንት እንዴት እንዴት ምንድን ነው መቼ አይታው መቼ በትክክል ታይ ምንድን ነው ቃል ምን ብቻው ሰደኝ ከዚያ ከያዘው ያቺ መፈራት ነገር ኮንፈርም ተደረገች ኦቲዝም ባይሆንም እኔ ባላቀም ከእድሜው
መዘግየት አለ አለማውራቱ ከዛ መፍጠን ደማል እሺ ከዛ ተነሳን ኒውሮሎጂስት ጋር ጸቡ ተላጨ እዚህ ላይ ተነጣጥፎ የኢጂ እንዲታይ ማለት ከዛውም ሚጥል በሽታ ይኖረዋል ለማለት የካደረኩ ተለጣጠፈ ከዛ ሪዛልቱ መጣ ሚጥል ነገር የለውም ኦቲዝም ነው ያው ብዙም ትምህርት ምናምን አይገፉም እነዚህ ልጆች ላይወራም ይችላል ማሉ እኔ እሳቸው እየተናገሩ ልቤ ቢሰበርም ግን ምንም ነገር መልሳል ዛሬ አላወቅኩትም ማለት ግን አላወቁ የለም ማለት አይደል እናት አይደለም እኔ ነኝ ወይ ነው መጀመሪያ ችግሩ ከኔ ነው መብረሪ ይሆን ወይ አሜሪካ መውለድ ይሆን ወይ ፓናዶል ይጫሉ ወይ መጀመሪያ ለወቃት ኮዟን ካወቁ በኋላ ወደ ሶሉሽኑ ልመጣ ከዛ ፍላይቶች በረራት በላቸው በራሉ ግን መጽሐፉ ኢንቨስት ይደረጋል ክፍሌ ማነበው ስለሱና ስለሱ ብቻ ሚከዛው ቃ ስለሱና ስለሱ ብቻ ከዛ ፍላይቶች እየቀያየርኩ ወደ ባንኮክ ባንኮክ ስትሄዱ ምን አዲስ ነገር ገጠማችሁ አንድ ዶክተር ሲሪማ ትባላለች ምን አለችን ስፔክትረም ውስጥ ነው ያለው ናታን ያ ማለት ከትንሽ አንስቶ እስከ ውስብስብ ድረስ የትኛው ውስጥ እንዳለ ስለማናውቅ በእድሜው ወደ ኋላ የቀረበት ነገር ላይ ሁሉ ጣልቃ እየገባን እንሰራል ስም መስጠት ዋጋ የለ ክንፈተ ደሰት እኔ ደግሞ ፈልጋታለሁ ያችንስ በዛ ኤሪያ ውስጥ ነው ማን በምፈልገው ሰፊ ነው ካለች ስፋት ውስጥ ገብቼ ከመዋኝ አጥብቤው በዛ ነገር ግን ኤክስፐርት ብንሆን የተሻለ እንረዳዋለን አቤት እኔ ስሙ ያስደስተኛል ክንፈ ደግሞ የሚፈልገው ምንድን ነው? ወደ ኋላ የቀረበት ነገር ውስጥ ጣልቃ እየገባን እንረዳዋለን አለችንና ከዛ የሚያስፈልጉትን ስልጠናዎች ነገረችና ዘረዘረቻቸው ስፒች ቴራፒ ኦኩፔሽናል ቴራፒ ፋይን ሞተር በዛ ጊዜ ከዛ ከኢትዮጵያ ነው እኮ የመጣ ነው እነዚህ የምትያቸውን ፕሮፌሽናልስ ከየት እናገኛቸዋለን አልናት ሳስቲ ሂዱና አጣሩ እወቁ ከዛ ኮሙኒኬት እናረጋለን ፍላይት አቴንዳንት እንደሆንኩ ነገርኳት እኔ ቶሎ መምጣት እችላለሁ አልኳት ከዛችን ይዘን ሄደን ትንሽ ረፍት ነው መላለው ማለት ነው ይሄ ነገር ከዛ መጣ ኢትዮጵያ የተባሉትን ቴራፒስቶች ምን ፈልግ የለም የስፒች ቴራፒስት አንድ ናት ያለችው የካቲት 12 ናት ያለችው ለክሌፍት ፓሌቶች ሲወለዱ የላንቃ እንትን ያላቸው ለነሱ ነው ፕራዮሪቲ የሚሰጥ ስለዚህ እንዴት ነው ምን ሆኖ የተባለውን ጉርጓድ ሁሉ መፈንቀል ጀመረ ግን እግዚአብሔር ሚሳሳት አምላክ አይደለም ላሉ ዝም ይላል ራሴን ያላውቅ ነው የሆነ ነገር አለ መፈለግ አለበት መቆፈር የተባሉት ቦታዎች ሁሉ ሄደን አልከፈከ ከዛ ወደ በኋላ ላይ እንደውም ባለቤቴ እናትና እናቴ እስቲ እነሱ ይሄ ፈረንጆቹ የሚያነቡትን ይቀር እኔና አንቺ ለምን ልጁን ይሰናው ጻድቃ ነው ያንኔ ነው ይዘውት ይሉ በጣም ጥሩ ጊዜ አሳልፎ ነው ናታን ይመጣው ደሞ ያንኔ ገና ስለነበረ ማንንም ሰው አይቶ እክል አለበት ብሎ የሚያስብ የለ ወይ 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 ብሎ የሚስመው አሁንም እንደዛ ሆናቸው እነዚህ ልጆች በጣም ውብ ናቸው ማንንም ሰው አይቶ የእድገት እክል አላቸው ወይ ሆነ እክል አለ ብሎ የሚያስብ ሰው የለ በመልካቸውም በመናቸውም በገጽታቸው አይተም ተለየው ነገር የለም ስለዚህ ወስደውት ገዳሙም ሲያስጠምቁት ምን አርግ ነው የምትሉስ አይነት ነገር ነው ሰው የሚያው ምን ሆኖ ነው ምናውን ከዛናት ያልፋልፈታም ይፈታልና ነው የሚሏት ሚገርም ቃላቶች መነጋገር ጀመረ ቤተክርስቲያንም ከሄደ በኋላ ከንፈም ከዛ በኋላ በጻድቃን ይዞት ሄዶ ነበርና የመጀመሪያ ቃላቶቹ ቤተክርስቲያን ውስጥ ነውጡት ቻው ነበር ያለው የመቤታችን ስዕል ጋር ቆሞ ቻው ከዲህን ከንፈን ያየው ታይሰው ሲመጡ በቃ እሱም በጣም ኢሞሽናል ሆኖ ነው የነገረኝ መቤታችን ስዕል ጋር ቆሞ ቻው ሲል ነው በቃ ቃፓካር ገን የመጣን እዚ በዚህ ትግል ውስጥ ነው እንግዲህ ይነበባል እዚም ይነበባል ሳይ ቆፈራል ዶክተርም የተባለው ጋር ይከዳል ኒውሮሎጂስት የተባለው ምኑም እንዳልኩ ግን ያለችው ሴትዮ ያች ባንኮክ የነገረችን ሴትዮ ያለችን ፕሮፌሽናሎች ያሉ ከዛ በዚህ ውስጥ እንዳለ ዮሐን እየተወለደች ከዛ ተመልሰን ባንኮክ ሄድ በአሁን ይሄ የምትሉኝ ነገር በደንብ አርጋችሁ ስጡ
ወይም ደግሞ እናንተ ስትሰሩ ሊያችሁ ከዛ ቴራፒ ተብሎ ቴራፒው የሚሰራው ልጁ ሲጫወት እየተከተሉ ይሄን ከነካ ኩባያ ይሄን ሲነካ አረንጓዴ ሶፋ ስፒች ማለት ይሄን አለች በስፒች ደረጃ በራሱ መብላት ሲያቀተው የፋይን ሞተር ስኪሎቹ መዳበር አለባቸው ስለዚህ እንደዚህ አይነት መጫወቻዎች እንዲብላ መታወጣቸው የነሱ በጣም ኤክስፔንሲቭ የሆኑ እቃዎች አሉ እችንማ በጥሬ ሰራታሉ ነው ኢትዮጵያ ላይ በዛች ይያዝ እችንማ በካርቶን ሰራታሉ አያት አያቸዋለሁ እቃዎቹ እኔ እንጃ ስማርትፎንም ኖሮኝ ፎቶ ያነሳውም አይመስለኝም ይሳላሉ እዚህ ውስጥ ከዛ ምን አለች መምጣት የማያስፈልግሽ እኔ በኢሜይል ልክልሻለሁ ምን መስራት እንዳለባችሁ እንዴት ዳታ ሪከርድ እንደምታረጉ አንድ ነገር ሲሰራ አሁን ለምሳሌ መሰራት ምንለው ለምሳሌ መደበኛ ልጅ እቃ አምጣ ሲባል የሚያመጣ ከሆነ የማያመጣ ከሆነ እና ተነሱን እንደ አላማት ይዘውና እንዲያመጣ ታረጋዋል በቃ ይሄው ነው ስራው ግን ተመዘግበዋል ከዛ ቻለ ትላል ወደሚቀጥለው ትሄዳል በቃ ይሄ ነው አለች ከዛ ደግሞ ያለፈ እንደዚህ አሜሪካ ላይ ነፃ ስልጠና ምናምን ሲባል አጥ በርና ሄድና ወስዳል በፈኬሽንም ይሁን በምንም በተረፈ ደግሞ ማንበብ በጣም መጨረሻ ደግሞ ማረሰው ይሄ የጻፍኩት መጽሐፍ የመጨረሻ ላይ አንድ 10 ነገሮች የሚል መጽሐፍ ጽፌ ያለ እሱን መጽሐፍ አንድ መንገደኛዬ ኒውሮሎጂስት ናትና አይ ቲንክ ናቲን ይዘን ለአሰስመንት ከክንፈ ጋር ስንሄድ መሰለኝ ይሄን መጽሐፍ ብታነቡ ደግሞ በጣም የተሻለ እንትን ግንዛቤ ይሰጣችኋል ምናምን ብላ ነገረችን አሜሪካ እንደገባን ነው አማዞን ያዘዝ ነው ያመጻው ሳነቦ በቃ አልቅሽን ይጨርስኩት ልጅን ለካላቀው ለካ እሱ ዓለም ይሄ ነው ለካ ትግሉና ነው እንዴ እሱንም እስቲ አፕሪሼት ላርግለት እንዴ ያለም ይስቀው ከራሱ ጋር የሚያወራው ራሱ ዓለም አለው እረፍ ከመአለት እረፍ ነበር አመለው ነው ሲጫወት መደርመስ ነው ይያሃል እሱኮ የሚደረድራቸው ለሱ እነዛ ነገሮች ለሱኮ ደስታ ሪስፔክት ማድረግ ጀመረ ሰስ ጨርስ መጻፉን ስለዚህ በቃ አባባ ይሄ መጻፍ ማንበባል አምብ እሱም ሲያነብ ወይኩ ለካ እንደዚህ ይያል እንዲህ ያለ እኔ የቆነጠጥኩባቸውን ጊዜያቶች ሁሉ አልቀሼ ልሞት እኔም ብሎናት እህ አልጋ ስር እዚህ ስር ይገባል ወይ እኔ ሆነ ነገር እየታየው ልጅ ጎትቼ ማውጣት በቃ በጣቱ እንዲህ ሲሉ እነዚህ ነገሮች በቃ መልሼ ይሄንማ አልኩኝ አንድ ቀን ይበረታው ቀን መጻፉን ጽፈውና ወሌላ ወላጅና ታነባዋለች እግዚአብሔርም ስለፈቀደ ይሄው ያ መጻፍ ተጻፈ ብዙ ወላጅንም እየታየቀየረ መጻፍ ሶ ከዛ በኋላ አይና እንትናችንም እየተከፈተ መጣና ያ አይቀሪ ነገር የትመጣ ትምርት ቤት ስንታም ሲሆነው ማለት ነው 3 ከቀማሽ ስለዚህ ይሄ ልጅ ቤት ውስጥ እንደምንም ከዚህም እየተረዳ መስራት ጀምሯል ስለዚህ ኮሙኒኬት ባፉ ባይነግረንም እንደሚፈልግን አትሊስት እናቃል እንግዲህ ያረጋል ይወስደው ይሄን ፈልገ ነው ያንሰጣል የባንኩ ቋ ነገረችን ዝም ብላችሁ ያነሳችሁ አትስጡ ጠይቁት ባይናገርም ይሄን የፈለከው ኩባያን የፈለከው ኩባያ እዚህ ጋር ያረጋችሁ ያፋችሁን ቅስቅ እቃውን ሁሉ ላይ ሰቀሏል ላይ ሰቀል እሱ ነገር ከሱ ተማር ስለዚህ ቤት ውስጥ ሰምሃው ኮሙኒኬሽን በጣም አመጣን ትምርት ቤት ግን ኬት ይመጣል ገባ ትምርት ቤት ከዛ ያው ተደውለን ተጠራን ልጃቹ አይቀመጥም በር ላይ ከጧት እስከ 9 ሰዓት አዲስ ኢንቫይሮመንት አደለሱ ከቤት ውጭ እንዲንም ይሽከረከ ምንድነው ሲሉን በቃ ኦቲዝም አለ እሳ ለምን አልነገራችሁን ምናምን መጣ በቃኛ እናቀም እኛ ማናቀም በሆዱ ነው የሚተኛው መሬት ላይ እንደባለላል ይሽከረከራል ቢሮ ተጠራን ኔክስት ኢየር ሄልጅ ሲታይከው ደብዳቤ ቆንጆ ስንጥ ያለ ደብዳቤ ሰጠው ልጅን አሰናበተ በጣም ዲስከሬጅ ነው ማዛ በጣም በህይወት የማመሰግናት ሴት ናት ኢትስ ኦኬ ትግስት እዚህ ያልቀበልም ካሉ ሌላ ይቀበለዋል በጣም አዘንኩ እንዴት ከሀገሩ የት ይማር ከዛ ስትሪንግዙን ላሳያቸው ሉከቴም ሌሎች ልጆች ማይችሉትን እኮ ይችላል ብን ማን ይሰማኛል መጨረሻ ግን እያለቀስኩ ስወጣ አረሳትም የሱ ሜን ቲቸር የነበረችው ቤተክርስቲያን ደሞ አገኛት አለው እና ምን አለችኝ ትግስት እኛ ኮምፕሌን አርገ እንዳይመስልሽ እኔ አይኖ ናቲ ትልቅ ቦታ ይደርሳል ዶን ጌፋ ባለች ከዛ ዱሮ ስኩል ኦፍ ቱሞሮ አብራኝ የምታስተምር የነበረች በጣም መልካም ሴት ገነት ትባላለች ባንኮክ ያለችን ሴትዮ ትዝ አለኝ ምን አለችን አንቺ እዚህ ስልጠና ውሰጂ አንቺ እየቀየርሽ ለእነሱ ስጪ እነሱ ይሰሩታል ግን ልብ ያላት ሴት ፈልግ ያለች ኢሚዲየትሊ ገኒናት ጭንቅላቴ ውስጥ የመጣችሁ ከየት እንግዲህ ድሮን የተለያየ ነው የአየር መንገድ ገብቻለሁ ስልኳ የለኝ
በዚህ ህይወት ውስጥ እግዚአብሔር እንዳለማቀው ናቲን ወክስ አስደርገኝ ናገኘዋት አልቅሼ ቤት አምጥቼ የየን እኔ በራሪ ነኝ ይውልሽ ልጅ እንዲሆን ነው ምናፍሷ ደሞ የሚያምር ልጅ ነያችሁና ምን ሆነ ነው የምትዩ ቲጂ መሄድ ልጅ ግዴልሽ ሞት ይዝማል እንዴ ኩጭ ብሎ አርፎ ሚሰራ ይው ከለር ይቀባል እኮ ምን አይ ግዴልሽ እኮ እሺ ከባሌ ምን ደው ማረግልሽ የት ነው ያለሽ አንቺ ለቀቅ ያለው ያን ትምርት ቤት ሌላ ትምርት ቤት ከገብቻለሁ በቃ እኔ ነግርሻለሁ እንዴት ማረግ እንዳለብሽ እኔ በረራዋን እስክቀጥል እነዚህ ነገሮች እስክጨርስ ድረስ አንቺ ከረዳሽ እኔ እቀጥላለሁ ይሄን ስራ አልኳት ቤት ባሏን አማከረች የድሮ ጓደኛዬ እንዴ ምናም ብለው አያቀኝም እሱ ምን እናሷ ሲንግል ይያለሽ ነው ማቃ ምንም ችግር የለም አለች ጀመርን እስካሁን አለን ያ ኮሙኒኬሽን ቡክ ምንድነው የሚለው ገኒ በዚህ መሰረት ልጁ አይንሽን እንዴ አድርጊ ፊትሽ ላይ እንደዚህ ለጣጥፊ እንደዚህ አድርጊ እንዴ አይሻይንሽ እንዴ አድርጊ ይሄን ሳምንት ይሄን እየሰራ በየኔ በረራ ይመጣል ስመጣናት ያይን አይቶ ነው ማገኝ በስማምክ ከዛኔም ተቀብዬ እንዳልኩሽ አይመጠጫ ጊዜ የለ ከጸጉር ቤት ውጪ ሌላ ቦታ መሄድበት የለም ጸጉሬን ሰራለሁ ነገር መሬዲ መሆን አለብኝ ክንፋል አብረን መጣለሁ ሰራለሁ በቃ ያንን ነው እናደርገው ቃዎቹ መናዎቹን ማዓዛ ያልኩን በጣም ረዳችን ይሄ ኩንትን አገር አለ ይሸጣል ታቃቸዋል እሷ ስለተማረችበት አመጣለሁ በሱ ወዲያው ቀይርናት በስማ ደስ ይለናል ክረምት ላይ ኃይለኛ ለውጥ መጣ ሲጠራ ይዞራል ኮምኬት ያረጋል ዋው ደሳለን ከዛ ትምርት ቤት ክረምት ላይ አንድ ትምርት ቤት አስገባ ነው ሳን ነገራቸው ቆይ እስቲ ሁለቀን አልፈጀም ተደወለ ከመናም ትምርት ቤት ትፈልጋለን በቃ ሊያባሩብን ነው ብልዬ እኔ ኢሞሽናል ሆኜ ነው ሄድኩት ስገባ ገና አገርያስ ምንም ያላረጉኝን ሰዎች ምን አርጉ ነው የምትሉ እኔ የት ልሂድ ሴትዮ አንዴ ትግስ ተረጋጊ ምንድን ይውጣልት ይነው አይደል ልጁ ግን አቀማሉ ምን አብቻይን ነው ሳከን ፈማማ ይለኛል ተዋኝ ያው በቃ አጋሳቸዋለሁ ማለለው ነገር የለ ወጭ ባለችኝ እኔ ልጁ ይውጣል አልኩ እንዴት እንርዳው ነው ያልሽ ጆሮዬን አላመንኩ እንዴት እንርዳው እንደሱ ማን ይነግራቸዋል በቃ ይሄን ነው የምንፈልገው እውነት ተቀበኛልሽ ስላታ ስለኦቲዝም ግን ወቀቱ ይላችሁ ይሁን ችግር የለም እኔ የሚያገዘኝም አለ አብረን እንሄዳለን በቃ ይሄ ልጅ ይበቃል በትምርትም ባሉትም አይማርም ያሉትም ሲማርም አያለው ይውልሲ እሺ አለች እግዚአብሔር እንዳፍሽ ያርግልሽ አለች ከዛ ምን አለች እንግዲህ ይሄ ዋን ቱ ዋን ክላስ ብቻውን ቁጭ ብሎ ደሞ ለማስተማር አንድ ክፍል ለሱ ልንሰጣንችል ክላስ ይገባል ከልጆቹ ጋር ከዛ ደሞ ገዛ ሲያስፈልገው የሚወጣበት ክላስ ግን ልሰጣልችል ስለዚህ ቤት ትንሽ የቤት ትምህርት ቤት ውስጥ ስሩ ተብለን ትንሽ የክፍል ሰራን ማለት በኮምፐርሳቶ ዘንድ አድርገን እኔ እንደውም ሲሄጂ ባያፈርሷት ያችን ቤት ቅርስና ትላለሁ አይ ዶንት ኖ ፐርሳ ሊሆን ይችላል በጣም የሚያምር ጥሩ አድርጎ ክንፈ ሳች ውስጥ አደረገ ከዛ አሲስታንት ቀጠረ ስለዚህ ለአሲስታንቷን ትሬን እያደረግን ክላስ እየገባ አሲስታንቷ እየረዳችሁ ምክንያቱም ክላስ ውስጥ ረጅም ሰዓት መቀመጥ አይችልም አሱ ብድክ ይላል እሱ ሰዓት ላይ አይደረግም አውጡት እዛ ክፍል ሆኖ እየተዟዟረን ብሉ ከሆነ ዛሬ የሚማሩት ብሉ ስትሉ አሉ ነው የሚምል በሱ መንገድ እንሂድለት ብሉን ቻል እንደ ኤግዛምፕል ነው ብሉ ምልክ ከለር ሊሆን ይችላል ቁጥር ሊሆን ይችላል ምክንያቱም የሱ መንገድ ልዩ ነው እንደ ልጆች ቁጭ ብሎ አንድ ሁለት አይልም ሜቢ ድምፁ ሊረብሾ ይችላል ሙቀቱ ይረብሸው ግን ቁጥሩን ይችለዋል ስለዚህ የሌላም ልጅ ሳይታወቅ ናታንም እየተጠቀመ ሶሻላይዝ እያደረገ እንዲሄድ ዶክመንቶቹ እንግዲህ ምሉ ስትመጣ ሳይያለው ኤቭሪቲንግ ዳታ ሪከርድ ያረጋል ስራ ተጀመረበት እግዚአብሔር ይመስገን ትምርቱ ላይ ኤክሴል ያረጋል ከዛ ወጥቶ መሸለም እስኪደርስ ድረስ ግን ለምን እንደሚሸለም ደሞ አለማወቅ ይሄ ሶሻል እንትኑ ደሞ ገና ነው ትምርቱ ላይ ቢገፋ ስለ በጣም ጂኒየስ ሆኖ እኮ አይደለም ግን እንደ እድሜዎቹ ማወቅ የሚችለውን ነገር እንደነሱ መንገዱ ይለያል ግን ችሎታል አንተ ስኩዌር እዚህ እንዲህ ስለስታሳዩ እሱ ገልብጦ ሮምበስ ሊለው ይችል የእሱ መንገድ ልዩ ነው የሶሻል እንትኑ ግን ገና ይሄ መጥቶ እንዴነህ ብሎ ሊተዋወቀ አይችል ወይ ወስዶ ሊሄድ ይችል እሱ ደግሞ ትምህርት ቤት ውስጥ ልታስተምራት ይችል ሰው በዚህ ሂደት ውስጥ እያለን ትምህርት ቤቶቹ ብዙ ሌላ ልዩ ፍላጎት ያላቸው ልጆች ተቀበሉ ናቲን እያዩ ምሳሌ ሆነ ማለት ነው ለብዙ ወላጅ ከዛ ወላጆቹ አድቫይስ ገኙ እንዴ ባለ አድቫይዘር ሆንኩ እንዴ
ሳላቀው አንዲስ አናረግነው እንዴ ተቀየሩ አንዴት ኩባያለልሽ እንደዚህ አርግ እንደዚህ ሆን ለካ ትምርት ይሆናል ሰው እዛ ለሚመጡት ብቻ በኋላ የትምርት ቤት ፐርፎርማንስ ተብሎ ይሄ ልጆች ሲያቀርቡ ወላጅ ትልቁ ኤክሳይትመንታችን አደረ አልቅሼ ለሞት የተመረቀን ይመስል ወጥቶናት የሆነ ነገር ሲል ሰማይ ምድር ነው ምን አቀረበ የጭፈራ ነው እና ለኔ ትልቅ ነገር ነው ለምን ያንድም ሁሉ ተቋቁሙ ያንድዛ ቤተክርስቲያን ሲገባ ወያለም ይወጣ ልጅ ያን ሁሉ ድምጽ ተቋቁሞ የሱ ዘፈን ተከፍቶለት ሲጨፍር ማየት በቃ የተመረቀን ይመስል አልቅሼ ሴትዮዋን እንክ አይሶሽ ትጂ ገና ከዚህ በላይ ሄዳል ይሄ ልጅ እሪ በቃ ሰው ሁሉ ኮሪፊውዝ አርጎኛል አንቺንሽ ተቀበ አንቺንሽ ኩ በልጅ ያመንሹ አንቺ ኩ ስለሰራሽ ትለኛልሽ መሞጋገስ ጀምር አንቺ ወበስ እናትላለች እኔ ደግሞ አንቺንሽ አንቺ ብድ ኦፖርቹኒቲን ባትሰጪኝ ልጅ ይሄኔ ትምህርት ቤትም ያልነበ እያለን እየገፋን ገኒም ቤት ውስጥ በደንብ ነው የረዳችኝ 6 አመት እኔ በረራ ላይ ያለው ማለት ከዛ መጨረሻ እናት አይደለ ቤተሰብ አይደለ ልጅ ከዚህ በላይ እንደሚችል ታምናል እኔ አሁን ከትምርቱ በደንብ እየገፋ ሰው ሁለተኛ ክፍል ሲገባ ትምርቶቹ ከበድ ይያሉ ሲመጡ ለሱ በዛ ልክ ወርደ ክላስ ውስጥ ለሱ ፕላን ወጥቶ ሊሰራ አልቻለ እሱ ሰዓት ላይ ሰንባብሶ መግፋት ይችላል አለ ይሄ ልጅ ስራ ቆማል the only person ጎን የነበረው ከፈ ናቆል ምንም ሰማሽ ነገር አርክ ማሳ እንደናቴ ስነግራት ለቤተሰብ ያው እብደት ነው ምን እንዴት ብለሽ ነው አየር መንገድ ስራሽ ለቀሽ ልጅን ቤት ውስጥ መታስተም man in the hagar stand up comedy ኮሜዲያን ሸቱ ወደ ክፍለ ሀገር ከመውጣቱ በፊት በአዲስ አበባ ባለው ቆይታ ቀዳሜ ሚያዝያ 5 ከቀኑ በ8 ሰዓት በአለም ሲኒማ መደበኛ ሾው መግቢያ 400 ብር በዛው ለት ምሽት 2 ሰዓት በቤስት ዌስተርን ፕላዛ ሆቴል VIP ሾው መግቢያ 1000 ብር ብቻ ይምጡና ቻርጅ አድርጉ እድሜያቸው ከ13 አመት በላይ የሆኑ ልጆቻችሁንም እናስተናግዳለን ሰርዬ ማን እንደ ሀገር ይምጡና ለ80 ደቂቃዎች ፈታ ብለው ይመለሳሉ ለበለጠ መረጃ 9115 ላይ ይደውሉ ሜሲ ህፃን ያለ ተሰጦ ያስተዋውቅ ነበር ሮናልዶም ገና ከልጅነቱ ይለይ ነበር ብዙ ሴሌብሪቲዎችና ዓለም አቀፍ አርቲስቶች ገና በልጅነታቸው እምቅ ተሰጧቸው ለሰዎች ግልጽ ነበር ዛሬ እንድቀልድ የምትጠቁሟቸው ህፃናት ነገ በታላላቅ መድረኮች የሚነግሱ ፈርጦች ሊሆኑ ይችላሉ። በእጹብ ድንቅ ልጆች ከከተማችሁ አንድ ህፃን ጠቁማችሁ አካባቢያችሁን አስጠሩ 10 ሺህ ብር ተሸለሙ በ9115 ደውሉ።